before we can do that, we must succeed today. Landoch Ferrari computer iyalu itarwatal swat melekatallech tanat gnaayatim. Missions about the cure, the one that's going to take radar eyitawch ona tbarallech dimsmona dukkelnatim. የጠላት እይታ ውጭ ሆና ጥቃት ፈጽማለች። ለውጊያም ሆነ ለልምምድ ስትበር በየሰዓቱ $35,000 ወጪ ትፈልጋለች። አስደናቂው የF-35 ጀት ግንባታ የሰው ሰራሽ ተግባቦት ተተኳሾች ስጋት። የእስራኤል ጦር በቅርቡ F-35 ተዋጊ አውሮፕላኖችን ተጠቅሞ በሶሪያ ደማስቆ የሚገኘውን የኢራን ኤምባሲ መደብደቡ ይታወሳል። ይህች አሜሪካ ሰራሽ ተዋጊ አውሮፕላን አስደናቂ ቴክኖሎጂ የታጠቀች እጅግ ዘመናዊ የጦር ማሽን ናት። አንዳንዶች በራሪ ኮምፒውተር እያሉ ይጠሯታል። ሷት መለከታለች ጠላት ግን አያትም። ከራዳር እይታ ውጭ ሆና ትበራለች ድምጽም ሆነ ዱከላትም። የF-35 ተዋጊ ጀት ፕሮጀክት ሀገሪቱን $1.7 trillion እንዳስወጣት ይነገራል። አሜሪካ ይህን ጀት ሰርታ ለማጠናቀቅ ከ20 ዓመት በላይ ፈጅቶባታል። ታትንደረደር መብረርና ታታኩብኩብ ማረፍ ትችላለች። ከጠላት እይታ ውጭ ሆና ጥቃት ፈጽማለች። ከንድፍ ስራ ጀምሮ ማብረሩ ወይም ጥቅም ላይ ማዋሉ ጥገናውና በደህና ጠብቆ ማቆየቱ ራሱ እጅግ ከፍተኛ ወጪ ይጠይቃል። ለውጊያም ሆነ ለልምምድ ስትበር በየሰዓቱ $35,000 ወጪ ትፈልጋለች። እስራኤል በናጌብ በረሃ ከሚገኘው ኔቫቴም የጦር ሰፈር ተነስታ በሶሪያ ደማስቆ የኢራንን ኤምባሲ ደብድባ 8 ሰዎችን ገድላ ተመልሳ አረፈችው F-35 አውሮፕላን ምን ያክል ገንዘብ እንዳወጣች አስቡት። ጸሐፊው አብይ ሰይድ እንደተከሰው ሰዎችን ለመግደልና ለመጉዳት ስፍር ቁጥር የሌለው ሀብት፣ ጉልበት፣ ዕውቀትና ንብረት እንደሚያፈሱ የF-35 ተዋጊ ጀት የግንባታ ታሪክ በደንብ ያሳያል። ውድ የሳሎን ቤተሰቦች፣ በዛሬው ዝግጅታችን አሜሪካ ከዓለም ቀዳሚ ሆንኩባት ብላ የምትኩራራባትን የF-35 ተዋጊ ጀት ፕሮጀክት ታሪክ እናወጋለን። በአሜሪካ ያሉ ሀያላን አገራት በጦር መሳሪያ ፍቅር እንዴት እንደወደቁ በሰፊው እንቃኛለንና አብራችሁን እንድትዘልቁ አብዱሰመድ መሐመድ ጋበዝኳችሁ። የአሜሪካ መንግስት ለአየር ኃይል ብቻ ሳይሆን ለምድርና ለባህር ሰራዊቱ ሽፋን የሚሰጡና እጅግ የዘመነ ቴክኖሎጂ የተላበሱ ጀቶችን ለመገንባት ነው ከመሰረቱ የተነሳው። ለዚህም F-35 ተዋጊ ጀቶች ተመራጭ ሆነው ቀረቡ። ስራው ለታዋቂው የአሜሪካ የጦር መሳሪያ ኢንዱስትሪ ድርጅት ሎኪድ ማርቲን እንደ አውሮፓውያን አቆጣጠር በ2001 ተሰጠ። ሎኪድ ማርቲን በዓለም አቀፍ ደረጃ ለበርካታ ዓመታት የገበያ የበላይነት ጨብጦ የዘለቀ ተቋም ነው። ትዕዛዙም ሲሰጠው ለአሜሪካ መከላከያ መስሪያ ቤት ፔንታጎን 3 አማራጭ አቀረበ። እሱም F-35A፣ B እና C የተባሉ 3 አይነት የF-35 ተዋጊ ጀቶችን መስራት ነው። የአሜሪካ አየር ኃይል ጭራዋ ወደ ላይ የተቆለመመ አውሮፕላን እንደሚፈልግ አሳወቀ። ባህር ኃይሉ ደግሞ ሳትንደረደር ተስፈንጥራ የምትነሳ ተመኘ። በሌላ በኩል ለጠላት የስለላ ቴክኖሎጂና ራዳር የማትገለጥ ሳትታይና ድምጿ ሳይሰማ ተልዕኮዋን መፈጸም የምትችል አውሮፕላን መስራት የመከላከያው መስሪያ ቤት ቀዳሚ ፍላጎት ሆነ። F-35 የሁሉንም የሰራዊቱን ክፍል ፍላጎት ያማከለች ቴክኖሎጂ እንዳላት ተረጋገጠ። ማሪን የሚባለው በመድረም በባህርም ተልዕኮ የሚፈጽመው ሰራዊት ኤቪ 88 አሬር 2 የተባሉትን ተዋጊ ጀቶች መቀየር ይፈልግ ነበር። በፍጥነት የሚሳፈፉ ወይም ሳይንደረደሩ የሚነሱና ሳያኮበኩቡ የሚያርፉ አውሮፕላኖችን ያስበው የF-35 ሞዴል ቢ ተዋጊ ጀቶችን መረጠ። የዚችን ጀት ዝርያ በ$100 ሚሊዮን መግዛት እንደሚቻል የታመነው ባህር ኃይሉ በበኩሉ FA-18 ሆርኔት አውሮፕላኖቹን መርከብ ላይ በቀላሉ በመታርፍና ተስፈንጥራ በመትነሳ ለመተካት ይፈልግ ነበር። ለዛም ነው F-35C የመረጠው። የዚች ጀት ዋጋ $94 ሚሊዮን እንደሆነም ነው የተገመተው። የአየር ኃይሉ ምርጫ ደግሞ ዱከለሽ ተዋጊ ጀቶች ናቸው። F-16 እና A-10 የተባሉትን ሁለት ጀቶች ለመለወጥ ሁነኛ ተተኪ ነበር የፈለገው።
ናም F-35A ተስማሚ ሆነች። ለዚች ጀት የተቆረጠው ዋጋ 78 ሚሊዮን ዶላር ነበር። ሎኪድ ማርቲን ለሶስቱም ክፍላተ ሰራዊት ፍላጎት የተመቸች የአሜሪካ ጦር የበጪው ዘመን ተዋጊ የተባለች አውሮፕላን በሶስት አይነት ስሪት ማቅረቡ ብቻውን ግን በቂ አልሆነም። የአሜሪካ ሰራዊት ሳትንደረደር የምትነሳና ሳታኮበኩብ የምታርፍ ድምፅ የማታሰማና በራዳር የማትታይ አውሮፕላን መስራት ቀዳሚ ዓላማው በመሆኑ እንከን አልባ ተደርጋ ተሰርታ እንድትቀርብ በድጋሚ ታዘዘ። ይህ ደግሞ ሶስቱን ማለትም ኤ፣ ቢ እና ሲ ስሪቶች በአንድ ላይ የቀየጠች F-35 ተዋጊ ጀት መገንባቱን አስፈላጊ አደረገው። የሁሉንም ቴክኖሎጂ ያዘችው F-35 ላይትኒንግ ስቲልስ ወይም ባጭሩ F-35ን ሰርቶ እንዲያቀርብ ተነገረው። ነገር ግን ስራው እጅግ ውስብስብ በመሆኑ ይጓተትና እንቅፋት ይገጥመው ጀመር። F-35 ለመስራት ብቻ ሳይሆን አገልግሎት ላይ ለማዋልና ለጥገናም ብዙ ገንዘብ የምታስወጣ ቴክኖሎጂ ሆነች። በመጨረሻ ከፍተኛ ገንዘብ፣ ጉልበት፣ ቴክኖሎጂና ጊዜ ፈሶባት በመከራ የተሰራችው F-35 አገልግሎት ስትጀምር በየሰዓቱ 35000 ዶላር ስለምታስወጣ ለመጠቀም ውድ ሆነች። አንዲትን F-16 ተዋጊ ጀት ለማብረር በሰዓት 22000 ዶላር ይከሰከሳል። የF-35 ግን 35000 ዶላር ደረሰ። F-35 ተዋጊ ጀት ውስብስብ መልእክት የሚሰበስቡ አያሌ መረጃ በመዝገቢያ መሳሪያዎች አሏት። ኢራቅና ሶሪያ ውስጥ ለልዩ ልዩ ተልእኮ ተሰማርታም እጅግ አስደናቂ ቴክኖሎጂ እንደያዘች ተረጋግጦላታል። ለመስራት ብዙ ጊዜና ገንዘብ ያስፈልጋትም ለዚያ ነበር። የግንባታ ወጪዋ በዛሬ ስሌት 1.7 ትሪሊዮን ዶላር ይደርሳል። ይህ ገንዘብ ደግሞ ከአሜሪካ ተማሪዎች የትምህርት ቤት ዕዳ ጋር ይስተካከላል። በዚህ የተነሳ ይመስላል በርካቶች የF-35 ፕሮጀክት እቅድ ኪሳራ ነው የሚሉት። የአሜሪካ ጦር ከ2000 በላይ F-35 አውሮፕላኖች ለመታጠቅ በማሰብ ነበር የግንባታ ፕሮጀክቱን ሎኪድ ማርቲን ለተባለው የዓለም ቁጥር 1 የጦር መሳሪያ ኢንዱስትሪ ኩባንያ የሰጠው። የመጀመሪያዋ F-35 ተሰርታ በረራ ካደረገች 16 ዓመታት ተቆጥሯል። ሆኖም ሎኪድ ማርቲን እስከዛሬ ለአሜሪካ ጦር ያስረከበው ከ550 አይበልጥም። ለሌሎች ሀገራት የተሰራጩትም 200 ያክል ናቸው። ለዚህም ምክንያቱ F-35ን ሰርቶ ማቅረቡ ውስብስብ ቴክኖሎጂና ከፍተኛ ገንዘብ መጠየቁ ነው ይባላል። አሜሪካ ለ2000 ጀቶች ባለቤትነት 400 ቢሊዮን ዶላር እንደምትወጣ ይጠበቃል። አውሮፕላኖቹን ለመጠቀምና ለማደሰም ተጨማሪ ከፍተኛ ገንዘብ ይወጣል። እነሱን የሚያበረሰው ማሰልጠኑም ራሱን የቻለ የማይቋረጥ ወጪ በመሆኑ የአሜሪካ መንግስት ከባድ የበጀት ሸክም ነው የወደቀበት። የF-35 ጀት እቅድ ገና ከመጀመሪያው ተተችቷል። በሂደት ግንባታና ወጪዋ እየተንዛዛ ሲመጣ ደግሞ ብለን ነበር የሚሉ ወገኖች ትችታቸውን አከፉት። አሜሪካ በማንም እጅ የሌለችውን F-35 ታጥቂያለሁ ብላ ብትኩራራም ወጪዋ ከባድ ጫና ውስጥ ከቷታል። አውሮፕላኗ እስከ 2070 አገሪቱን ቀጥ አድርጋ እንደምታገለግል ቢነገርም የተሰራችበት ፕሮጀክት ድህነት ጠሪ ነው። ሎኪድ ማርቲን በቀጣይ ለአሜሪካ መከላከያ ብቻ 2000 F-35 ጀቶችን ሰርቶ ማቅረብ ይኖርበታል። ቀብድ የከፈሉ መንግስታት ደግሞ ከ600 በላይ ትዕዛዝ ሰጥተዋል። የቴክኖሎጂ ወጪ የማይቀመስ ሆኖ ሳለ ኩባንያው በምን መንገድ ይህን እንደሚያሳካ ያጠያይቃል። የF-35 ስሪት ለመጀመሪያ ጊዜ አገልግሎት ላይ ከዋለች ዓመታት ቢቆጠሩም በሚፈለገው ልክ አልቀረበችም። በተለይ ሁሉንም ቴክኖሎጂ የቀላቀለችው F-35 መሰራት ከተጀመረች ወዲህ ተጠብቃ ለማቆየት የሚያስፈልገው መደበኛ ወጪ በ18 በመቶ ነው የጨመረው። አንዲት F-35 ጀት በሚሊዮን የሚቆጠሩ የኮምፒውተር መለያ መለዋወጫ መስመሮች አሏት። ለመንቀሳቀስ ብቻ 8 ሚሊዮን የኮምፒውተር መለያ ያስፈልጓታል። ብልሽት ሲገጥማት ለመጠገንም 16 ሚሊዮን የኮምፒውተር መለያዎች ተዘጋጅተውላታል። አብራሪው የሚያጠልቀው የራስ መከለያ ቆብ ለብቻው 400 ሺህ ዶላር ነው የሚያስወጣው። ይህ ቆብ ስፍር ቁጥር የሌለው መረጃ ለአብራሪው የሚሰጥ ሲሆን መነጽርና ማዳመጫም ተገጥሞለታል። ቀንና ጨለማ ሳይል መመልከት የሚያስችል ኢንፍራሬድ ካሜራ ይጠቀማል። አውሮፕላኗ ጠላትን ታያለች፣ እሷን ግን የሚያያት የለም። እንደመጣችበት የሚያውቅ አይገኝም። የጠላትን ራዳሮች ሞገድ መጥለፊያ ቀድማ ታፍናለች። ስለዚህም ከራዳር እይታ ውጭ ነው የምትበረው። F-35 ተዋጊ ጀት በአሜሪካና
እንደ እስራኤል ባሉ ጥቂት ሀገራት እጅ ውስጥ ነው የምትገኘው። እጅግ የመጠቀች የሰማይ ላይ ኮምፒውተር እየተባለች ትደነቃለች። የአንዲትን ሀገር አየር ኃይል ጡንቻ በእጅጉ የምታሻሽልና የምታፈረጥም ቴክኖሎጂ ናት። የቴክኖሎጂዋ ትልቁ ችግር በቀላሉ ተሰርታ ገበያ ላይ መዋል አለመቻሏ ብቻ አይደለም። ይህችን ተዋጊ ጀት ያጠኑ አንዳንድ ወገኖች 600 አይነት የቴክኖሎጂ ችግር እንዳሉባት ደምድመዋል። ከኮምፒውተር ሶፍትዌሮቿ ባለፈ ሌሎች መገልገያዎቿ ውስብስብ እክል የሞላቸው ናቸው። የችግሩ መነሻም 3 አይነት የአውሮፕላን ስሪቶችን ቀላቅሎ በአንድ ይሰራ መባሉ እንደሆነ ያነሳሉ። ነገር ግን የአሜሪካና የሌሎች ሀገራት መንግስታት የዚህች አውሮፕላን ባለቤት ለመሆን ሰልፍ ይዘዋል። አውሮፕላኗ በሰዓት 35000 ዶላር እያስወጣቻቸው ጭምር እያበረሩ ሰው ይገድሉባታል። ውድ የሳሎን ቤተሰቦች፣ ብዙ ገንዘብ የምታስወጣው F-35 ጉዳይ የዓለምን የጦር መሳሪያ ሽሚያ አደገኛነት በቅጡ ያሳያል ለማለት አይቻልም። አሜሪካ ከሰሞኑ በሰው ሰራሽ አስተውሎት የምትበር አውሮፕላን መሞከሯን ብዙዎች ሰምታችሁታል ብለን ተስፋ እናደርጋለን። የF-35 ጉዳይ ገና እልባት ሳያገኝ እነርሱ ወደ ሌላ መሳሪያ ሽቅድድም ገብተዋል። ይህም ተጨማሪ አደጋ የሚደቅን ነው። ይህን ከብዙ በጥቂቱ መመልከቱ ለወጋችን መቋጫ የሚስማማ ይመስላል። አሜሪካ F-16 ተዋጊ ጀትን ነው በሰው ሰራሽ አስተውሎት አማካይነት ለሙከራ እንድትበር ያደረገችው። የመጀመሪያው በረራም የአሜሪካ አየር ኃይል የአስተዳደር ኃላፊ ፍራንክ ኬንደል በተገኙበት በውጤታማ መንገድ ተከናውኗል። በአውሮፕላኗ ላይ የተገጠመው ኮምፒውተር ብዙ ሥራዎችን በራሱ መከወን ችሏል። አሁን ቴክኖሎጂው የአብራሪዎችን ሚና ቀንሶታል። ሰው ሰራሽ አስተውሎቱ ከሰው ልጅ በላይ ፈጥኖ መማርና ራሱን ማሻሻል እንደሚችል ይነገራል። በዚህ የተነሳም እስከ 2028 አሜሪካ ሙሉ ለሙሉ በሰው ሰራሽ አስተውሎት ቴክኖሎጂ የሚዘወሩ አውሮፕላኖችን ለማብረር አቅዳለች። በጥቂቱ 1000 የሚደርሱ በሰው ሰራሽ አስተውሎት የሚበሩ የጦር አውሮፕላኖችን እንደምትሰራ ይታመናል። ሰው ሰራሽ አስተውሎት መጠቀሙ የበረራን ስኬት፣ የተልእኮን ውጤታማነትና ከጥቃት መጠበቅን ከፍ ስለሚያደርግ ተደንቋል። ሰው ሰራሽ አስተውሎት የተገጠመላት አውሮፕላን በሂደት ራሷን ለውጣ በሰሪዎቿ ላይ ቃታ ወደ መሳብ ትሸጋገር ይሆናል የሚል ስጋት በአንዳንዶች ዘንድ ተፈጥሯል። ዩክሬን ከሩሲያ ጋር በገጠመችው ጦርነት እጅግ በርካታ ድሮን ጥቅም ላይ ውላለች። አብዛኞቹ ድሮኖች በሰዎች በርቀት መቆጣጠሪያን የሚበሩት፣ ጥቂት የማይባሉት ደግሞ በሰው ሰራሽ አስተውሎት ይታገዛሉ። ድሮኖቹ ቃታ የመሳብ ሙሉ ስልጣን ብቻ ሳይሆን ጠላትና ወዳጅን የሚወስኑት በራሳቸው ሰው ሰራሽ አስተውሎት ነው። ሎይተሪንግ የተባለችው ድሮን አንዴ ወደ ሰማይ ከወጣች እየተንሳፈፈች የጠላት ኢላማ አይኗ ውስጥ እስኪገባ ትጠብቃለች። የጠላት ታንክ፣ መኪና፣ መድፍ ወይም ሌላ መዋጊያ ካየች ቁልቁል ተምዘግዝጋ በማጋየት አጥፍታ ትጠፋለች። በአነስተኛ ተቋማት በቀላሉ የሚሰሩት እነዚህ ተለዋዋጭ ድሮኖች በአሜሪካና አጋሮቿ በብዛት ለዩክሬን ተሰጥተዋል። ስዊች ብሌድ 300 የተባለችው ድሮን አንዴ ወደ ሰማይ ተወንጭፋ ለ13 ደቂቃ ያክል እየበረረች ጠላት ማደን ትችላለች። ተሽከርካሪዎችን ጨምሮ መለስተኛ ኢላማዎችን ታወድማለች። ከፍ ያለችው ስዊች ብሌድ 600 ደግሞ ለ40 ደቂቃ አየር ላይ ቆይታ ብረት ለበስ መኪኖችን ታጠፋለች። በባትሪን የምትንቀሳቀሰው የጠላት ኢላማ ካላገኘች ወደ ተነሳችበት ቦታ ተመልሳ ትመክናለች፣ አለዚያም አቅጣጫ ቀይራ ለሌላ ተልእኮ ትሰማራለች። ሰዎች 40 ኪሎ ሜትር በላይ ሊቆጣጠሯት ይችላሉ። ቴክኖሎጂዋ በሰው ሰራሽ አስተውሎት ስለሚታገዝ ነው ስራዋ የቀለለው። በ2022 አሜሪካ 700 ስዊች ብሌድ ድሮን ለዩክሬን ሰጥታለች። አንዷ ፍሬ ስዊች ብሌድ 300 ድሮን እስከ 6000 ዶላር ታስወጣለች። አገልግሎት የምትሰጠውም ለአንድ ጊዜ ብቻ ነው። ሌላዋ ለአንድ ጊዜ ተልኮ የምትውለው MQ-9 የተባለችው ሚሳኤል ተሸካሚ ድሮን ነች። ለነጠላ ተልእኮ ስምሪት 32 ሚሊዮን ዶላር ይወጣባታል። ከዚህ ጋር ሲነጻጸር ስዊች ብሌድ ርካሽና ቀላል ናት። ስዊች ብሌድ የተገጠመላት ሰው ሰራሽ አስተውሎት በራሱ ተገንዝቦ የቀረውን ነገር ማስተካከል ይችላል። የጠላትን ምንነትና እንቅስቃሴ ጭምር የሚለይበት አቅሙ በየጊዜው እየተሻሻለ መጥቷል። ያበለጸጉትና የሚጠቀሙበት ሰዎች ውጤታማ መሳሪያ ነው ይላሉ። ነገር ግን ራሱን በራሱ የመቆጣጠር አቅሙ ሲጨምርና ከሰዎች ሙሉ ለሙሉ ሲላቀቅ የሚኖረው አደጋ ብዙም ትኩረት አልተሰጠውም። በድሮን ጥቃት የሚፈጸም ስህተት እየጨመረ ነው።
በዩክሬን፣ በአፍጋኒስታን፣ በሶሪያ፣ በየመን፣ በአዘርባጃንና በሌሎች ሀገራት ድሮኖች የተሳሳተ ኢላማ እየመቱ ከፍተኛ ሰብአዊ ቀውስ ሲፈጥሩ ታይተዋል። በኦገስት 2021 ለምሳሌ ከአሜሪካ ሪፐር ድሮን የተተኮሰ ሚሳኤል በስህተት 7 ህጻናትን ጨምሮ 10 ሰላማዊ ሰዎችን ካቡል ውስጥ ገድሏል። የአሜሪካ ጦር ከ2015 እስከ 2020 ብቻ አፍጋኒስታን ውስጥ በድሮንና በሚሳኤል ባካሄደው ጥቃት ስህተት 300 ሰላማዊ ሰዎች ሞቷል። በሌላ በኩል በአንድ ወቅት ፎረን ፖሊሲ መጽሔት ይዞት የወጣው ዘገባ የዩክሬን የድሮን ጦርነት ርካሽ፣ ገዳይና ቻይና ሰራሽ ነው የሚል ርዕስ መያዙ ይወሳል። የዩክሬን ጦርነት በብዙ መልኩ ይለያል። በተለይም አንድ እውነታ ፈጥቶ ወጥቷል። ሁለቱ ተፋላሚዎች ርካሽና ውጤታማ ትናንሽ ድሮኖችን በስፋት የተጠቀሙበት የመጀመሪያው ግብግብ ነው። እርግጥ ነው ቀድሞውንም ቢሆን ድሮን የመጪው ዘመን ጦርነት ቁልፍ አካል መሆኑ በግልጽ መታየት ጀምሮ ነበር። ምስራቅ አውሮፓ ላይ ከመፈንዳቱ በፊት በተለያዩ የዓለማችን ክፍሎች በድሮኖች ማርሽ ከያሪነት የተቋጨ ጦርነት ተበራክቶ ነበር። ነገር ግን የዚህ የድሮን ጦርነት ከቀደሙት ይለያል። በሩሲያና ዩክሬን ጦርነት ጥቅም ላይ እየዋሉ የሚገኙት ድሮኖች በርካታ ሚሊዮን ዶላር የሚያወጡ ውድና ዘመናዊ አይደሉም። የጦር አውሮፕላኖችን የሚገዳደር አቅም እንዳለው የሚነገርለት የሩሲያው ኦኮትኒክ አለዚያም 15ና 20 ሚሊዮን ዶላር የሚያወጡት የአሜሪካ ድሮኖች በዚህ ጦርነት አይሳተፉም። የዩክሬንን ጦርነት የተቆጣጠሩት በ10 ሺዎች ዶላር የሚሸመቱ ጥቃቅንና አሻንጉሊት መሰል ድሮኖች ናቸው። የምስራቅ አውሮፓን ሰማይ እያመሱ የሚገኙት ሰው አልባ አሻንጉሊቶች ከኤሌክትሮኒክ መሸጫ መደብሮች ሊገዙ ይችላሉ። እንደውም አንዳንዶቹ ለትርፍ ጊዜ ማሳለፊያ ተብለው በሚገዙ ተገጣጣሚ እቃዎች የሚሰሩ ናቸው። ጥቅማቸው ግን ከዋጋቸው በብዙ ይበልጣል። ለስለላና ቦምብ ለመጣል ያገለግላሉ። የትርፍ ጊዜ ማሳለፊያ ትናንሽ ድሮኖችን የሚገጣጥመው የቻይናው DJI ኩባንያ በቀዳሚነት ይወሳል። ከግንባታ ንድፍ እስከ ፊልም ስራ የሚውሉ ተመጣጣኝ ዋጋ ያላቸው ነገር ግን በእጅጉ የተራቀቁና ለአጠቃቀም የሚመቹ ድሮኖችን በመሸጥ የዓለምን ገበያ ተቆጣጥሮታል። የDJI ሰው አልባ አውሮፕላኖች በዩክሬን ጦርነት ላይ በብዛት ውለዋል። በሁለቱም ተፋላሚዎች ከፍተኛ ተፈላጊነት አትርፈዋል። በDJI የምትገጣጠመው ታጣፊ ቀላልና በብዛት የምትገኘው ማቪክ የተባለችው ስሪት በጣም ተወዳጅ ከመሆኗ የተነሳ የዘመናዊ ጦርነት እውነተኛ ምልክት የሚል ቅጽል ተሰጥቷታል። ዩክሬናውያንም ሆኑ ሩሲያውያን ተዋጊዎች ከርቀት ኢላማን በትክክል ለይተው ለመምታት የሚረዱ ርካሽ ሰው አልባ አውሮፕላኖችን ይጠቀማሉ። ከርቀት የሚመለከት ከፍተኛ አቅም ያለው ዘመናዊ ካሜራ ተገጥሞላቸዋል። በካሜራቸው የሚታየው ኢላማ ያለበትን ትክክለኛ ቦታ በተራቀቀ መንገድ ማመላከት ይችላሉ። ምሽት ላይ ደግሞ አብራሪዎች ሙቀት የሚያነፈንፉትን ድሮኖች ይጠቀማሉ። እነዚህ ድሮኖች ለመሰረተ ልማት ፍተሻ፣ ለግብርናና ለአደን ያገለግላሉ። ነገር ግን ለሰላማዊ ተግባር መሰራታቸው ለወታደራዊ ጥቅም ከመዋል አላገዳቸውም። ከጦርነቱ ጅማሮ ወዲህ ሁለቱም ሀገራት በሰው አልባ አውሮፕላን ላይ የሚያመጡት አዳዲስ ፈጠራ ተጧጥፏል። ዩክሬናውያን ለሰላማዊ ተልዕኮ የተሰሩ ባለ 4 ሞተር ድሮኖች 82 ሚሊሜትር ሞርታር አሸክመው ለአጥፍቶ ጥቃት አሰማርተዋቸዋል። ለውድድር ተብለው የተሰሩና ረቂቅ ካሜራ የተገጠመላቸው ድሮኖች ፈንጂ ተጠምዶባቸው ወደ ሩሲያውያን ይዞታ ይላካሉ። እነዚህን ጥቃቅን አጥፍቶ ጠፊዎች ማብረር ከመደበኛው ከበድ ይላል። ባትሪያቸው የሚቆየው ለአምስት ደቂቃ ያክል ነው። አንዴ መሬት ከለቀቁ በኋላ የሚቆሙት ከሆነ አካል ጋር ተናትሞ ሲፈነዱ ብቻ ነው። ስለዚህም አብራሪዎቹ በደንብ የሰለጠኑ መሆን ይጠበቅባቸዋል። ሩሲያም ለሰላማዊ አገልግሎት የተሰሩ ድሮኖችን በብዛት ትጠቀማለች። ምንም እንኳን የሩሲያ ጦር ከዩክሬናውያን የተሻለ የመሳሪያ አቅርቦትና ዘመናዊ ወታደራዊ ቴክኖሎጂ ቢኖረውም እነዚህን ጥቃቅን ድሮኖች በመጠቀም ወጪ መቆጠብ እንደሚቻል ይረዳል። የዩክሬን ዘመቻ ምናልባትም ለዓመታት ሊዘልቅ ስለሚችል ከግንባር ላይ ፍልሚያው በተጨማሪ ኢኮኖሚያዊውን ግብግብ በብልሃትና በጥንካሬ መወጣት ይጠይቃል። ጦሩ የኢራንን ሰው ሰራሽ ድሮኖች በመጠቀም የሶቪየት ኅብረት ዘመን የጦር አውሮፕላኖችን በማሰማራት እንዲሁም በእጅጉ ከሰለጠነ ሰራዊት ይልቅ በመቶ ሺዎች የሚቆጠሩ አዳዲስ ምልምሎችን ወደ ግንባር በማሰማራት ወጪ ለመቀነስ ሲሞክር ታይቷል። ዩክሬንም ሆነች ሩሲያ በሀገር ውስጥ ድሮን የመስራት አቅማቸውን በከፍተኛ መጠን ለማሳደግ ሞክረዋል። እንዲያም ቢሆን መለዋወጫና ለሰላማዊ ተግባር የሚውሉ ድሮኖች አስፈልጓቸዋል። ሁለቱም እነዚህን አስፈላጊ እቃዎች ሙሉ በሙሉ በራሳቸው የመስራት አቅም አልገነቡም። መለዋወጫ በስፋት የሚገኘው ከቻይና ነው። DJI ኩባንያ በቀዳሚ አቅራቢነት ይነሳል።
የዲጄ ድሮን ለማንኛውም ገዢ በግልጽ ነው የሚሸጠው። እቃው እንደ ወታደራዊ መገልገያ አይታይም። ይህም ሁኔታ ቁጥጥር ከሚደረግባቸው ወታደራዊ ቴክኖሎጂዎች ይልቅ ዓለም አቀፍ ድንበር ለማቋረጥ ቀላል አድርጎታል። እናም ድሮኗን ለወታደራዊ ዓላማ ለሚጠቀሙት ሩሲያና ዩክሬን አይነተኛ አማራጭ እንድትሆን አስችሏታል። በኢራን ወታደራዊ ኢንዱስትሪዎች የተሰሩ አጥፍቶ ጠፊ ድሮኖችንና መለዋወጫ ገዝቶ ከመጠቀም ይልቅ እነዚህን ከቻይና ሸምቶ የተወሰነ ለውጥ አድርጎ ማሰማራቱ በእጅጉ ይቀላል። አውሮፓውያንና አሜሪካውያን የዩክሬን ወዳጆችም የዲጄአይን ድሮን ወደ ኪየቭ ለመላክ ይቀላቸዋል። በዩክሬንም ሆነ በሩሲያ ተዋጊዎች ጥቅም ላይ እየዋሉ የሚገኙት ትናንሽ አጥፍቶ ጠፊ ድሮኖች በአብዛኛው በመንግስታት በጀት ሳይሆን በዜጎች የሚሸመቱ ናቸው። የሁለቱም ሀገራት ዜጎች ከፍተኛ የማውደም አቅም ያላቸውን እነዚህን ድሮኖች ገዝተው ለሰራዊት ይሰጣሉ። አንድ ሰሞንም እነዚህን ድሮኖች በገፍ ለመሸመት የሚጠየቀው የኢንተርኔት መዋጮ ተበራክቶ ነበር። በዩክሬንና ሩሲያ የሚገኙ አስተባባሪዎች በኢንተርኔት ያሰባሰቡትን መዋጮ በመጠቀም ለሰላማዊ ተግባር የሚያገለግሉ ድሮኖችን ከግለሰቦች ጭምር ይገዛሉ። በዩክሬን ጦርነት ጅማሬ ላይ ተመራማሪዎች የሩሲያ የተራቀቁ የኤሌክትሮኒክ መሳሪያዎች የዩክሬንን ሰው አልባ አውሮፕላኖች ሙሉ በሙሉ ከንቱ እንደሚያደርጉ ገምተው ነበር። ይህ ባይፈጸምም የኤሌክትሮኒክ ጦርነት ስልት ለሁለቱም አካላት ስጋት ፈጥሯል። አብራሪዎች ድሮኖቻቸውን ከማክሸፊያ መሳሪያ ለመታደግ ወደማያቋርጥ የክህሎትና የቴክኖሎጂ እሽቅድድም ገብተዋል። ለሰላማዊ አገልግሎት የተዘጋጁ ሶፍትዌሮችንና ድሮኖችን መከታተል ወደሚችሉ ራዳሮች እየቀየሯቸው ነው። ድሮኖቹን የሚሰራው ዲጄአይ ኩባንያ ይህን ለመከላከል ሶፍትዌሮቹን በተደጋጋሚ ያሻሽላል። ሆኖም ዩክሬንና ሩሲያ በየራሳቸው የኮምፒውተር መረብ ሰባሪዎች ታግዘው ሶፍትዌሮቹን እንደ ራዳር መጠቀማቸውን አላቋረጡም። ሰው አልባ በራሪ ነገር ለመስራት ሙከራ የተጀመረው በ1918 ነው። ኬተሪንግ በግ የሚል መጠሪያ የተሰጠው ይህ መሳሪያ ከተሞከረ ከአንድ ክፍለ ዘመን በኋላ እነሆ የሰው ልጅ በኮምፒውተር የሚታዘዝ አድርጎት ለጦርነት ይጠቀመዋል። በአንደኛው የዓለም ጦርነት አሜሪካ ቦምብ አጥምዳ ያበረረቻት ኬተሪንግ ባግ ሰማይ ላይ ብትንሳፈፍም ኢላማዋ ጋር ሳትደርስ ክንፎቿ ተነቃቅለው ከሸፈች። ዛሬ ግን ጠላትን ለይታ የምትመታና በከፊል በሰው ሰራሽ አስተውሎት የምትታዘዝ ሆናለች። ወደፊት ደግሞ ያለ ሰው ጣልቃ ገብነት ራሷ ጠላት ለይታ ቃታ ልትስብ ትችላለች። በሂደትም በገዛ ፈቃዷ ተሻሽላ መላ የሰውን ልጅ መልሳ እንዳታጠፋ ያሰጋል። ፈጣሪ አገራችንንና ዓለማችንን ሰላም ያድርግልን። አሜን።